ሰላም እንዴናችሁ ዛሬ የምናየው ግራፍ ኦፍ ግሬተስት ኢንቲጀር ፋንክሽን የሚለው ነው ከዚህ በፊት እንግዲህ ግሬተስት ኢንቲጀር ፋንክሽን ምን እንደሆነ በደንብ አይተናል ማለት ነው ወደ ግራፉ ይ ግራፍ ኦፍ ግሬተስት ኢንቲጀርን ካየም በኋላ መጨረሻ ላይ ኤክሰርሳይዝ ዋን ፖንት ዋን ኢትን እያንዳንዱን ጠያቄ እንሰራለን ከዚህ በፊት ለማስታው ሲያል ግሬተስት ኢንቲጀር ፋንክሽን ማለት ምንድ ነው ከተሰጠን ቁጥር ከዛ ቁጥር ከሚያንሱት ወይም ምኩል ከሚሆኑት ትልቁ ቁጥር ነው ለምሳሌ ለምሳሌ ሶስት ነጥብ ዘጠኝ ሶስት ነጥብ ዘጠኝ ብንል ሶስት ነጥብ ዘጠኝ ብንወስድ ከዚህ ቁጥር የሚያንሱ ቁጥሮች መጀመሪያ እነማን ናቸው ብለን በውስጣችን እናስባለን ከዚህ ቁጥር የሚያንሱ ቁጥሮች ሶስት ራሱ ኢንቲጀር የሆኑትን ብቻ ነው እዚህ ጋር ኢንቲጀር የሆኑትን ነው እዚህ ጋር ግሬተስት ኢንቲጀር ስለሚል የምንፈልገው ምንድን ነው ዘ ግሬተስት ኢንቲጀር ኦር ግሬተስት ኢንቲጀር ዛት ሌዛን ኦር ኢኳል ቱ ኤጊቭን ነምበር ስለዚህ ከተሰጠን ቁጥር ትልቁ ትልቁ ወይም ደግሞ እኩል ከሚሆኑት ትልቁን ነው ማለት ነው ከሚያንሱት ወይ ለምሳሌ አሁን ያሉን ብንወስድ ሶስት ነጥብ ዘጠኝ ያሉን ብንወስድ ማለት ነው ከዚህ ቁጥር የሚያንሱ ቁጥሮች ብዙ አሉ ኢንቲጀር የሆኑ ኢንቲጀር የሆኑ ብቻ ኢንቲጀር የሆኑ ከዚህ ቁጥር የሚያንሱ ቁጥሮች ማማን አሉ የመጀመሪያው ሶስት ቁጥር አለ ሶስት ቁጥር ራሱ ከዚህ ያነሰ ነው ሶስት ቁጥር አለ ሁለት ቁጥር አለ ሁለት ቁጥር ሌላ አንድ ቁጥር አለ እንደዚህ እያለ ዜሮ አለ ኔጌቲቭ ቁጥሮችም አሉ ኔጌቲቭ አንድ ኔጌቲቭ ሁለት እነዚህ ያሉ ኢንቲጀሮች ማለት የሚያንሱት እነዚህ ናቸው ከዚህ ትልቁ ማን ነው ከሚያንሱት ትልቁ ከዚህ ቁጥር ከሚያንሱት ትልቁ ለምሳሌ ሶስት ቁጥር ነው ስለዚህ ሶስት ቁጥር ነው ማለት ነው ሌሎችም አሉ ለምሳሌ ከኔጌቲቭ ቁጥር ለምሳሌ ከኔጌቲቭ ሁለት ነጥብ አንድ ብንል መጀመሪያ ከዚህ ቁጥር የሚያንሱትን ኢንቲጀር ሁሉቱን ብቻ ኔጌቲቭ ሶስት አለን ኔጌቲቭ ሁለት አለን ኔጌቲቭ አንድ አለን እንደዚህ እያለ ሶሪ ኔጌቲቭ ሶስት ኔጌቲቭ 4 ኔጌቲቭ እንደዚህ ነው ከኔጌቲቭ 2 ነጥብ የሚያንሱ ኔጌቲቭ ሁለት ራሱ አለ ኔጌቲቭ ሁለት 3 ኔጌቲቭ 5 ናቸው የሚያንሱት ውስጥ ትልቁ ማነው ኔጌቲቭ ነው ስለዚህ ግሬተስት ኢንቲጀር ኦፍ 2 ፖይንት ኔጌቲቭ 2 ፖይንት 1 ስሪ ነው ማለት ነው። በዚህ መልኩ ነው ፋንክሽን ነው አሁን ቀጥታ ግራፉ ምን ይመስላል የሚለውን እናያለን። ግራፉን ስናይ መጀመሪያ በኤግዛምፕል ነው የምንጀምረው የ ግሬትስት ኢንቲጀር ፋንክሽን ኦፍ እንደዚህ ነው ያያችሁ ግሬትስት ኢንቲጀር ፋንክሽን ኦፍ ኤክስን ብንፈልግ ማለት ነው እዚህ ጋር የዚህን እንፈልጋለን ማለት መጀመሪያ ዶሜኑ ምንድነው ሬንጁ ምንድነው የሚለው ነው እዚህ እዚ ጋር ለኤክስ ቫሉ ያው ዶሜን ማለት የኤክስ ቫሊው ማለት ነው ስለዚህ ዶሜን ኦፍ ኤፍ ምንድነው የሚሆኑ ማለት ነው ዶሜን ኦፍ ኤፍ ዘሴቶ ፍሊ ነንበር ነምበር ሴቶለምን ሪል ነንበርል ለክስ ቫ የፈለግነ መስጠት እንችላለን የፈለግ ቁጥር ማለት ማንኛውን ሆናል ማትስ ምንም ችግር የለብንም መስጠት እንችላለን ሲማልም ፍራክሽንም ማንኛውንም ይሆናል ማለት ነው የክስ ስለዚህ ሪል በርዘሴቶፍሪል ነንበር ነው ከዛን የኤፎፍክስ ቫዩ ደግሞ ወይ ደግሞ የዋይ ሰተን የምናገኘው ማለት ስለዚህ የኤፎፌክስ ቫል ደግሞ ምንድነው የሚመጣው ሁልን ቅድም እንዳየ ነው ኢንቲጀር ነው አደለ ኢንጀር ነው ምንያቱም ግሬተስት ኢንቲጀር ፋንሽን ነው ከስሙ ራሱ እንደምንረዳው ስለዚህ ክስ ለምሳሌ ሶስት ነጥ ቅድም ዘጠኝ ሰተን ነበረ ከዚህ ውስጥ ከዚህ ከሚያንሰው ግሬተስት ኢንጀር ከሚያንሱት ትልቁ ኢንቴጀር ቁጥር ከዚህ ቁጥር የሚያንሱት ማማን ናቸው ብለና ሶስት ሁለት አ ዜሮ አንድ ቲ ሁለት እያለ ነው የሚሄደው ነገር ግን ከዚህ ውስጥ ትልቁ ከሚያንሱት ትልቁ ማን ሶስት ነው ስለዚህ ኢንቲጀር ሁሌም ማለት ነው ኤፍ ኤፍ ኦፍ ልንሰጥ እንችላለን ፍራክሽን ልንሰጥ እንችላለን ነገር ግን የዋይ ቫሉ ሁሌም ወይ ደግሞ ኤፍ ኦፍ ሁሌም ኢንቲጀር ነምበር ነው የምናገኘው ግሬተስት ኢንቲጀር እያለን ስለሆነ ትልቁን ኢንቲጀር ነው እየፈለግን ነው የምናወጣው ስለዚህ በዚህ መልኩ ስናየው ምንድን ነው ማለት ነው ይሄ ሁሌም ኢንቲጀር ነው ማለት ነው ስለዚህ ሬንጁ ዘሴት ኦፍ ኦል ኢንቲጀር ነው ማለት ነው ዘሴት ኦፍ ኦል ኢንቲጀር ነው አያችሁ ሬንጁ ዶሜኑ ግን ዘሴት ኦፍ ኦል ሪል ነምበር ነው ማለት ነው ይሄ የላይፍ ኦፍ ኤክስ ኢዝ ኢኳል ቱ ግሬተስት ኢንቲጀር ፋንክሽን ኦፍ ኤክስ ማለት ነው ለቱ ኤክስ ሲሪክስ እያለን እንሰራለን አሁን ግን የዚህችኛ ተገባችሁ ምንም ችግር የለው ማለት ነው የማከገባን የሚለ አብሶል ኢንቲጀር ፋንክሽን ኦፍ ኤክስ ከገባል ሌላው ቀላል ነው ማለት ነው እሱን አብረን እንሰራለን እዚህ ቴብሉን እንዴት እንዳወጣው እኔና ከዛ በኋላ ግራፉን እንሰራለን ማለት ነው ለኤክስ ቫሊዩ ለምሳሌ ከኔጌቲቭ ሶስት እስከ ኔጌቲቭ ሁለት ስንሰጥ ኔጌቲቭ ሶስት ነው እንዴት ሆነ የሚለውን ስናይ እዚህ ይሄ በላይን ነንበር ላይ ነው እዚጋ ዜሮ እንዳለ እናውቃለን። ከዚህ ወደዛ ምን አለ ኔጌቲቭ ላይን ነንበር ላይ ስናየው ኔጌቲቭ ዋን እና ኔጌቲቭ ቱ እና ኔጌቲቭ ስሪ እዚጋ አሉ ማለት ነው እዚጋ አሁን የመጀመሪያው ከኔጌቲቭ ቱ እስከ ኔጌቲቭ ስሪ ያሉትን ቁጥሮች ስንሰጥ እዚህ መሀል ማለት ነው ከኔጌቲቭ ኔጌቲቭ ስሪ እናጠቃሉ እስከ ኔጌቲቭ ስንት ድረስ እስከ ኔጌቲቭቱ ቱ ድረስ ኔጌቲቭቱን አያጠቃለም እዚጋ እንድናው ለይዛ ኔጌቲቭ ቱ ነው እስከ ኔጌቲቭቱ ቱ ያሉትን ቁጥሮች ስንወስድ ከኔጌቲቭቱ በታች የመጨረሻ ትንሽን ቁጥር ሁሉ ወስደን ማለት ስደን ስንተካ እዚህ ጋ ያሉ መሀል ያሉ ቁጥሮችን ለምሳሌ ኔጌቲቭ ቱ ፖንት ዜሮ ሊሆን ይችላል ኔጌቲቭ ቱ ዜሮ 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 ዋ ሊሆን ይችላል እንዲሁም

ከሚያንሱ ትልቁ ማን ለምሳሌ ከኔጌቲቭ ዜሮ ከዚህ በታች ያለ ኔጌቲቭ ቁጥር የመጀመሪያው ኔጌቲቭ ስሪ ነው ስለዚህ ኔጌቲቭ ስሪ ይሆናል ማለት ነው እያችሁ የዋይ ቫሉ ኔጌቲቭ ስሪ ላይ ነው ኔጌቲቭ 2.999 ብንወስድም ምንድነው ና99ጠኝ ብንወስድ ምንድነ የሚሆነው የዋይ ቫሉ አሁንም ኔጌቲቭ ስሪ ነው ከዚህ በታይ ከሚያንሱት ኢንቲን ነምበሮች ትልቁ ኔጌቲቭ ስሪ ነው ስለዚህ በዚህ መልኩ እያየ እንሄዳለን መጀመሪያ ግን አብረን እንሰራውና ከዛ በኋላ ቴክስታችሁ ላይ ያለው እናያለን እሺ መጀመሪያ እዚህ ጋር እንሰራዋለን ለኤክስ ቫሉ የተወሰነ ቁጥሮችን እንሰጣለን ለዋይ ቫሉ የተወሰነ ለዋይ ቫሉ ያው ማለት ነው ለኤክስ ቫሉ እዚህ ጋር እንሰጣለን ለኤክስ ከሰጠ የኤክስ ሰተን የማንንፈልጋለን የኤፍ ኦፍ ማለት ግሬተስት ኢንቴጀር ፋንክሽን ኦፍ ኤክስ ማለት ነው ግሬተስት ፋንክሽን ኦፍ ክስ ማለት ነው ይሄ እናወጣለን አሁን የኤፍ ኦስ ዚኳልቱ ግሬተስት ኢንቴጀር ፋንክሽን ኦፍ ክስን እየሰራ ነው ስለዚህ ምን እንሰጣለን ማለት ነው እዛ ጋር ቅድም እንዳየ ከኔጌቲቭ ስሪ እና ኔጌቲቭ ስሪና እዚ ጋር ግሬተር ዛ ሌዛን ማለቱ እንትተን ምን እናደርጋለን እዚ ጋር ቁጥር እንስጥ እኛ እንዴት እንደምሰራ ያለን እዚ ጋር ኔጌቲቭ ስሪ ከኔጌቲቭ ስሪ እስከ ኔጌቲቭ ቱ ድረስ ስንሰጥ ማለት ወይ ደግሞ ምን ማድረግ እንችላለን አሁን ብዙ ጊዜ ቴክስት ላይ ያየኑ ምን ስለሚሆኑ በዲቴል እንዲገባቸው ስለተፈለገ ነው እንጂ እዚጋ ኔጌቲቭ ስሪ ነው ምንለው ኔጌቲቭ ስሪ ከዛን እስከ ኔጌቲቭ ቱ ማለት ነው ኔጌቲቭ ቱ ኔጌቲ ቱ ከዛን ኔጌቲቭ ዋን አለን ከዛን ዜሮ አለን እስከ አንድ አለን እስከ ሁለት ድረስ ስንሰጥ አለን እስከ ሶስት ስንሰጥ ስንት ይሆናል የሚለውን እንደዚህ እስከ አራትም ልንሄድ እንችላለን ማለት ነው እኛ ለግራፋችን ይገልጸዋል የሚለው ንሆን ቁጥር ነው የምንወስደው እስከ አራት እስከ አምስት በዚህ በኩልም ኔጌቲቭ ፋይ ድረስ ኔጌቲቭ ሲክስ ድረስ ልንወስድ እንችላለን እዚ አሁን ቦታ እንዲበቃን ብዬ ነው እንጂ እዚ ከኔጌቲቭ ሶስት እስከ ኔጌቲቭ ሁለት ባሉ ቁጥሮች መሀል ስንወስድ የዋይ ባሉ ምንድን ነው የሚሆነው ከኔጌቲቭ ኔጌቲቭ ሶስትን አካቶ ከኔጌቲቭ ሶስት እስከ ኔጌቲቭ ሁለት ማለት ስንት ነው የሚሆነው ግሬትስት ኢንቴጀር ፋንክሽኑ ስንት ነው የሚሆነ ኔጌቲቭ ሶስት ነው አይደል ቅድም እንዳሉ ማለት ነው የኔጌቲቭ ሶስት የኔጌቲቭ ሶስት ግሬትስት ግሬትስት ኢንቴጀር ፋንክሽኑ ስንት ነው መጀመሪያ ኢንቴጀር ቁጥሮች ከኔጌቲቭ ሶስት ጋር ከኔጌቲቭ ሶስት የሚያሱ ወይም እኩል የሚሆኑትን እናውጣለን የሚያንሱትን ወይም እኩል የሚሆኑትን እዚህ ጋር ልባርጉ እኩል የሚሆኑ አለው ስለዚህ ለምሳሌ ኔጌቲቭ ስር ያለን ነጌቲቭ ፎር አለ ኔጌቲቭ 5 አለ ኔጌቲቭ ሲክስ እንደዚህ እያለ ሄዳል ከነዚህ ውስጥ ከሚያንሱት ውስጥ ትልቁ ማነው ነው ስሪ ነው እዚህ ጋር ሌላ ደግሞ ብንወስድ አሁን ይሄ ምን ብያሉ ኔጌቲቭ ስሪ ያጠቃሉ እስከ ኔጌቲቭ ድረስ ያለው ኔጌቲቭ ስለዚህ ኔጌቲቭ ቱ ፖንት ለምሳሌ ናይን ልንወስድ እንችላለን ናይን ናይን እያለ በጣም ለሶስት የተጠቀ ለኔጌቲቭ ሶስት የተጠቀም ቁጥር ይህን ልንወስድ እንችላለን ከዚህ የሚያንስ የሚያንስ ወይም እኩል የሚሆን ኢንቲጀር ነምበር ማን ነው ኔጌቲቭ ስሪ አለን ኔጌቲቭ ፎር አለን ኔጌቲቭ ፋ አለን እንደዚህ እያለ ይሄዳል ትልቁ ማን ነው ኔጌቲቭ ስሪ አያችሁ ኔጌቲቭ ስሪ የምንለው ለዛ ነው ሌላ ኔጌቲቭ ቱ ፖንት ኔጌቲቭ ቱ ፖይንት ዜሮ ዜሮ ፋን ብንወስድ ለምሳሌ ከዚህ ቁጥር የሚያንስ ወይም እኩል የሚሆን ኢንቲጀር ነምበር ማማን አለ ከዚህ ቁጥር የሚያንስ ኔጌቲቭ ስሪ አለ ኔጌቲቭ ፎር አለ ኔጌቲቭ ፋይቭ አለ ከዚ ውስጥ ግን ትልቁ ማን ነው ኔጌቲቭ ስሪ ነው ኔጌቲቭ አለ ለዛ ነው ስለዚህ ኔጌቲቭ ስሪ እና ኔጌቲቭ ቱ ማል ማንኛውንም ቁጥር ብንወስድ ግሬተስት ኢንቲጀር ፋንክሽኑ ማን ነው ማለት ነው ወይ ደግሞ የዋይ ቫሊው ስንት ነው ማለት ነው ኔጌቲቭ ስሪ ነው የሚለውን ለመግለጽ ያህልነ ይቀርታል ለዛን ጋር ኔጌቲቭ ስር ያሉ ጋር ደግሞ ኔጌቲቭ ቱ አይደለም ምክንያቱም ኔጌቲቭ ቱ ቱና ኔጌቲቭ ዋን መሃል ያሉ ቁጥሮችን ስንወስድ ለኤክስ ቫልዩ የፍ ኦፍ ኤክስ ቫልዩ ወይ ደግሞ የዋይ ቫልዩ ኔጌቲቭ ቱ ነው የሚሆነው ማለት ነው ምክንያቱም እዚህ መሃል ያሉት ኔጌቲቭ አንድ ነጥብ ናም ኔጌቲቭ አንድ ነጥብ ወይ ኔጌቲቭ ስድስት ኔጌቲቭ አንድ ነጥብ ሰባት ኔጌቲቭ አንድ ነጥብ ስምንት ኔጌቲቭ አንድ ነጥብ ዜሮ ዜሮ ዋን ኔጌቲቭ አንድ ነጥብ 999 እያለ የሚድ ቁጥር ነው ዜሮን ኔጌቲቭ 1 እና ዜሮ ማል ስንወስድ ስንት ነው የሚሆኑ ኔጌቲቭ ዋን ነው ዜሮ እና ዋን ማል ስንወስድ ለምሳሌ ዜሮ እና አንድ ማል ማለት ለምሳሌ ማንን መውሰድ እንችላለን ዜሮ ራሱን መውሰድ እንችላለን የዚህ ቁጥር ግሬትስት ኢንቲጀር ፋንክሽኑ ማን ነው ስንወስድ እንዴት እነዋለን ከዜሮ ጋር እኩል ወይም ከዜሮ ጋር ከሚያንሱ ወይም እኩል ከሚሆኑ ቁጥሮች መካከል እንወስዳለን ማለት ነው ለምሳሌ ዜሮ ራሱ ይሆናል ኢንቲጀር ነው ከዛ ኔጌቲቭ አለን ከሚያንሱት ወይም እኩል ከሚሆኑ ስላለን ኔጌቲቭ ቱ ኔጌቲቭ ስሬ አለን ከዚህ ውስጥ ትልቁ ማን ነው ከሚያንሱት ወይም እኩል ዜሮ ራሱ ነው ሌላ ደግሞ ሌላ ኤግዛምፕል ብንወስድ አንድ እና ስንተ መሀል ነው ያለው ዜሮ እና አንድ መሀል አንድን ሳያጠቃለን ነው እዚጋ ማስተዋል ያለባችሁ ስኑ በኋላ ቴክስት ላይ ሌዛን ግሬተር እንዴት እያለ እንደሚፈራ ስለምናይ ያኔ ግልጽ ይሆንላቸዋል ስለዚህ ዜሮ እና አንድ ማል ስንወስ ለምሳሌ ዜሮ ፖይንት ማን ልንወሰድ እንችላለን ዜሮ ፖንት ዋን ዋን ቱ ልንወስድ እንችላለን ከዚህ ቁጥር ከዚህ ቁጥር የሚያንስ ወይም መኩል ከሚሆኑ ትልቁ ነው የምንወስደው ማለት ነው መጀመሪያ የሚያንሱትን ወይ ኩል የሚሆኑትን እንወስዳለን ከዚህ ቁጥር የሚያንስ ቁጥር ማለት ዜሮ ራሱ ያንሳል አደለ ምክንያቱም ዜሮ ፖይንት ዋን ማለት ከዜሮ ይበልጣል ስለዚህ ዜሮ ያንሳል ማለት ነው ከዚህ ስለ ዜሮ ኔጌቲቭ ዋንን ኔጌቲቭ ቱን ጌቲ እነ ኔጌቲቭ ስሪ እነ ኔጌቲቭ ፎር አሉን ማለት ነው ከዚህ ውስጥ ትልቁ ማኗ ዜሮ ነው ስለዚህ ዜሮ ነው ማለት ነ ዜሮ ናይን ናይን ልንወስድ እንችላለ ወደ አንድ የተጠጋ ለምሳሌ ናይን ልንወስድ እንችላለን ከዚህ ውስጥ ከዚህ ውስጥ ከሚያንሱት ወይ እኩል ከሚሆኑ ቁጥሮች ትልቁ ማነው ነው ስለዚህ መጀመሪያ የሚያንሱትም ወይ እኩል የሚሆኑትን ቁጥሮች እናወጣለን ማ ማለት ዜሮ አለን ዜሮ ራሱ አለ ምክንያቱም ከዚህ ያንሳል ዜሮ ኔጌቲቭ ዋን እነ ኔጌቲቭ ቱ እነ ኔጌቲቭ ስሪ እንደዚህ እያለ ይቀጥላል ከዚህ ውስጥ ትልቁ ማን ዜሮ ስለዚህ ዜሮ የምንለው ለዛ ነው ስለዚህ በዚህ መልኩ እየሞላን ሁሉንም እንጨርሳቸዋለን ማለት ነው እየሞላን አንድ አንድና ሁለት ማል ስንወስድ ሁለት ሳናጠቃለን ማለት ነው አንድና ሁለት ማል ያሉ ቁጥሮችን ስንወስድ ግሬተስት ፋንክሽኑ ማንኛ የሚሆነው አንድ ነው ሁለትና ሶስት ስንወስድ ሁለት ነው ሶስትና አራት ይችላል ሶስት ስንወስድ ለምሳሌ ሶስት ነው ማለት ነው እንደዚህ ከወሰድን በኋላ ወደ ግራፋችን ነው ቀጥታ ምናምረው ግራፉን ለመስራት መጀመሪያ ስትሪት ላይን እንሰራለን እሺ ነምበር ኦፍ ላይኑ እንደዚህ ግራፉን እንደዚህ ኤክስ እና የዋይ አክሲስን እንደዚህ ካስቀመጥን በኋላ ምንድን ነው የሚያደርገው እዚ ጋር ምን አለ ነጌቲቭ ሶስት እና ኔጌቲቭ ሁለት መሀል ያሉ ቁጥሮችን ስናስገባ ስንት ነው የሚሆኑ አለ ኔጌቲቭ ስሪ ነው የሚሆኑ ስለዚህ ኔጌቲቭ ስሪ ለምሳሌ ስናስገባ የዋይ ቫሉ ምን ይሆናል ማለት ነው ኔጌቲቭ ስሪ ስለዚህ ኔጌቲቭ ስሪ ማለት የዋይ ቫሉ ይሄ ነው ስለዚህ እዚህ ጋር ይሆናል ማለት ነው እዚህ ጋር ይሆናል ይህችን ሶስትን እንደሚያጠቃልን ለማወቅ እንደዚህ አድርገን እንከባትና ውስጧን እናጠቁራለን ማለት ነው ለምሳሌ አንድ ነጥብ ሶሪ ኔጌቲቭ ሁለት ነጥብ አምስት ስናስገባስ ስንት ነው የሚሆኗል ኔጌቲቭ ሶስት ነው አሁን ኔጌቲቭ ሁለት እና ሶስት ማለት ማንኛውንም ቁጥር ስንተካ ስንት ነው የሚሆኑ ማለት ነው ኔጌቲቭ ስሪ ነው የዋይ ቫሊው ሁልም ኔጌቲቭ ቱ ኔጌቲቭ ኔጌቲቭ ስሪ እና ኔጌቲቭ ቱ መሃል ስንተካፍ ኔጌቲቭ ስሪ ነው የሚሆነው ብለናል ማለት ነው ስለዚህ ለምሳሌ ኔጌቲቭ ቱ ፖንት ናይን ናይን ልንወስድ እንችላለን ኔጌቲቭ ስሪ ነው የዋይ ቫሉ አሁንም ኔጌቲቭ ቱ ፖይንት ኤት ልንወስድ እንችላለን ኔጌቲቭ ስሪ ነው የዋይ ቫሉ እንደዛው እዚህ መሃል ስንወስድ ማንኛውንም ቁጥር ስንወስድ እንደዚህ ነው ኔጌቲቭቱን ግን እንደማያጠቃለን ኔጌቲቭቱን አንተካም እዚህ ጋር ከኔጌቲቭ ስሪ ኔጌቲቭ ስሪን አጠቃሎ ከኔጌቲቭ ስሪ እስከ ኔጌቲቭ ቱ ድረስ ማለት ነው ኔጌቲቭ ቱን እንደማያጠቃልን ለማወቅ ይህ ኔጌቲቭ ስሪ እንደማትሆን ለማሳወቅ እዚህ ጋር እንደዚህ እችን እናከብና ውስጧን አናጠቁርም ማለት ነው ስለዚህ እችን ላይን ዘን እንደዚህ እናሰምራለን ማለት ነው ላይኖቹን በነጥቦቹ ላይ ማስመር ማለት ነው ቀጥ እንዲልፈልግን እንደዚህ ነው ስለዚህ ኔጌቲቭ ስሪና እና ኔጌቲቭ ቱ ማል ስንተካ እንደዚህ ይሆናል ማለት ነው። ለዋይ ቫሉ ሌክስ ቫሉ አሁንም ኔጌቲቭ ኔጌቲቭ ዋን ስንት ነው ኔጌቲቭ ነው የዋይ ቫሉ ስለዚህ እዚህ ጋር ሁለቱ ላይ ላይ

እዚህ ጋ የሆነ ኔጌቲቭ ቱ ላይ ኔጌቲቭ ቱ ፖይንት ኤት ቱ ፖንት ሰቨን ቱ ፖንት ቱ ፖንት ሲክስ ቱ ኔጌቲቭ ፖንት ሶሪ እዚህ ጋር ኔጌቲቭ ኤት ዋን ፖይንት ሰቨን ኔጌቲቭ ሲክስ ኔጌቲቭ ፖይንት ዋን ፖይንት ፎር ሉን ስሪ ቱ ዋን እያለ ይመጣል ስለዚህ ኔጌቲቭ ዋንን ግን እዚህ ቀ ሌክስ ቫሉ የምንሰጠው ኔጌቲቭ ቱን ያጠቃሉ እስከ ኔጌቲቭ ዋን ድረስ ኔጌቲቭ ዋንን ሲያጠቃለል ስለዚህ ኔጌቲቭ ቱ ይሆናል ማለት ነው ኔጌቲቭ ዋንን እዚህ ጋር እንደማያጠቃለል እቺን ከበን እንደዚህ እናስቀምጣለ ማለት ነው ስለዚህ እነዚህን ነጥብጣቦቹን እንዲ ስናገናኝ ይህ ይሆናል ማለት ነው ስለዚህ ከኔጌቲቭ ቱ እስከ ኔጌቲቭ ዋን ስንተካ ኔጌቲቭ ቱ እንደሚሆን እንደዚህ ማሳየት እንችላለን ሌላው እዚህ ጋር ዜሮ ንችላል እቺ ዜሮ ነች ዜሮ

sorry the, the negative 0 0.9 0 0.8 negative 0 0.7 negative 0 0.6 0 0.5 negative 0 0.4 negative 0 0.3 negative 0.2 negative 0 0.1 sentaka sentanemu negative 0. 1 selezi ezi gam sentaka ezi ga nemunilen ezi gam sentaka ezi ga nemunilen ezi gam sentaka endezu endezu selezi zero kun ayakat temarala zero ከኔጌቲቭ ዋን እስከ ዜሮ ብቻ ነው ዜሮን ሰዓት ስለዚህ ዜሮ አለመጠቃለሉ ደግሞ ከዚህ ጋር እንደዚህ እንከባለን ማለት እንደዚህ እንከባለን እነዚህን ነጥብጣቦቹን ስናገናቸው ቀጥ ያለ ላይ እንደዚህ ይሆናል ማለት ነው በዚህ መልኩ እስከዚህ ያለውን መስራት እንችላለን ቀጥለን ከዜሮ እስከ አንድ ያለውን ነው የምንሰራው ከዜሮ እስከ አንድ ስንተካ ደግሞ የሚያንሰው ትልቁ እንትያር ዜሮ ነው አይደለ ስለዚህ ዜሮን ስንተካ ስንት ነው የሚሆኑ ዜሮ ነው የሚሆነው ማለት ስለዚህ እቺን እቺ ያው ዜሮ ቁጥሩ ነች እዚህ ጋር እንዳትመስላችሁ ዜሮ ቅድም የጻፍናት ነች። ስለዚህ ከዜሮ እስከ አንድ ስንተካ የዋይ ቫልዩ ምንድን ነው የሚሆኑ? ዜሮ ነው አይደለ ዜሮ ራሱን ስንተካ ዜሮ ይሆናል ስለዚህ እዚህ ጋር እንደዚህ እንቀባለን አንድ ፖይንት ዋን ዋን ፖዘቲቭ ነ ቅድም እዚጋ ኔጌቲቭ ስንተካ ነበረ ኔጌቲቭ 0 ፖንት ና አሁን ግን ፖዘቲቭ 0 ፖንት ብንተካ የዋይ ስ ምንድነው የሚሆኑ 0 ነው የሚሆኑ ብንተካ ራሱ እንደዚህ እያለ አሁን በመስመሯ ላይ ይሆናል ማለትነው ነው ከ የዋይ ቫሉ ዜሮ ስለሚሆን ማለት ነው እዚህ ላይ ራሱ ላይ ነው የሚሆነው ይቺን አንድን እንደማያጠቃልል ለማወቅ እንከብና ሳናጠቁር ጠቁር እንተዋታለ ማለት አሁን ከአንድና አንድና ሁለት ማል ስንተካስ ለምሳሌ አንድ ስንተካ ከአንድ ቁጥር ከሚያንሱት ትልቁ ማን ነው እኩል ከሚሆኑት ወይም ከሚያንሱት ትልቁ ማን አንድ ነው ስለዚህ አንድ ስንተካ ስንት ነው ማለት ነው አንድ ይሆናል እዚህ ጋር አንድ ስንሰት አንድ ይሆናል እዚህ አንድ እዚህ ጋር መጠቃለል ለማወቅ እንደዚህ እንከብና እንደዚህ እናሰምርባታለን ማለት ነው አንድ ነጥብ ምናምን አንድ ነጥብ ዘጠኝ አንድ ነጥብ ሁለት አንድ ነጥብ ሶስት ምናምን ስንተካ ስንት ነው አንድ ነው ስለዚህ እዚህ እዚ እዚጋ ሁለትን ለማሳወቅ እንከብና እንተዋለን ማለት ከአንድ እስከ ሁለት ድረስ ነው ሁለትን ያጠቃለለ አንድን ነው የሚያጠቃልለው ለዛ ነው አንድን እንደዚህ ያጠቆር ስለዚህ ይሄ እንደዚህ ይሆናል ማለት ሁለት እና ሶስት ማል ስንተካስ ስንት ነው አለ ሁለት ሶስት ማል ለምሳሌ ሁለት ስንተካ ስንት ነው የሚሆኑ ሁለት ነው ስለዚህ እንከብና ሲገቺ ሁለት መጠቃለ ለማሳወቅ ነው ስለዚህ ሁለት ሶስት መሃል ያሉ ቁጥሮችን ስንተካስ ሁለት ነው አይደል የሚሆነው ይከሚያንሱ ትልቁ ከሚያንሱ ትልቁ ኢንቲጀር ነው ስለዚህ እዚህ ጋር እዚህ እዚህ ጋር ሶስትን ሳያጠቃልል ያለመጠቃል ደግሞ እንከበዋለን ማለት ነው ን ይህንን እንደዚህ ማገናኘት ነው ስለዚህ ግራፉ እንዲሆናል ሶስት ሶስት ስንተካስ ሶስት ነው አይደለም ስለዚህ ከሶስት ቁጥር ከሚያንሰ ወይም እኩል ከሚሆኑ ትልቁ ማለት ነው ስለዚህ ሶስት ቁጥር ራሱ ነው ሶስት እዚህ ጋር እዚህ ጋር እንተዋለን ያው እስከ አራት ስላልተባል እቺን ብቻ እንደዚህ አድርገን ሶስት እዚህ ጋር እንደምትጠቃለ ለማሳወቅ ነው እስከ አራት ብንባል እንደዚህ እንሄዳለን ማለት ነው ስለዚህ ግራፉ ይሄን ይመስላል ማለት ነው የግሬትስት ግሬትስት ፋንክሽን ኤክስ ማለት ነው በዚህ መልኩ ማየት እንችላለን ማለት ነው ወደ የሚቀጥለው እንሄዳለን እዚህ ላይ የተሰራውን ደግሞ እያየን አብረን እንሄዳለን ያው እዚህ ጋር በግልጽ እንዳስቀመጠላችሁ ለኤክስ ቫሊዩ ከኔጌቲቭ ቱ እስከ ስሪ እስከ ኔጌቲቭ ቱ ስንተካ ስሪ እንደሚሆን ከኔጌቲቭ ቱ እስከ ኔጌቲቭ ስንተካ እንደሚሆን ከኔጌቲቭ እስከ ዜሮ ስንተካ ዜሮን እስከ አንድ ስንተካ ዜሮን አካቶ አንድን ነው ሁሉም ናቸው ግን ብቻ ነው ሁሉም ዚ ማየት ከአንድ እስከ ሁለት ስንተካ አንድ ሁለት አንድ ነው ከሁለት እስከ ሶስት ስንተካ ሁለት ነው ይህንን በቴብል እንዲካስቀምጥም በኋላ ግራፉ በተመሳሳይ ሁኔታ ቅድምኛ ብላክ ስክሪን ላይ እንደሰራ ነው እንደዚህ ሆና ነው ማለት ነው የዚህ ላይ ያልገባችሁ ነገር ካለ ኮሜንት ላይ ጥያቄያችሁን አቅርቡልኝ የሌሎቹ ይሄኛው ኢንቲጀር ግሬተስት ኢንቲጀር ፋንክሽን ኦፍ ኤክስ ከገባችሁ ሌሎቹ በጣም ቀላል ናቸው ይህንን በደንብ ደጋግማችሁ ና ሌሎቹን በዚሁ መሰረት ስለሆነ የሚሰሩት በቀላሉ ማየት ይቻላል እዚህ ጋር የቱ ለምሳሌ ብናይ የቱ አሁን እዚህ ጋ ማወቅ ያለብን ይሄ ቁጥር ኢንቲጀር የሚያመጣቸውን ቁጥሮች ኢንቲጀር ስንት ብንተካ ነው ኢንቲጀር የሚመጡት የሚሉትን መጀመሪያ ማስተዋል ያለባቸው እንደዚህ አይነት ቁጥር ለምሳሌ ይሄኛው ማለት ነው ዴሲማል ኢንቲጀር ለመጣ የሚችለው ማንን ነው ለምሳሌ 0.5 ስንተካ ስንት ነው ይሄ 0.5 ስንተካ ይሄ ስንት ነው ሁለት አንድ ነው ስለዚህ ምንድን ነው ማለት ነው እዚህ ጋር መጠንቀቅ ያለብን 0.5 ድረስ ማለት አለብን ማለት ስለዚህ ሲኩንስ ምናልባት አስራ ሁለተኛ ክፍለ ወደፊት ማለት አላችሁ ይሄ እየጨመረ የምንሄደው 0.5 ነው ማለት ኔጌቲቭም ከሆነ እንደዛው ማለት ነው ስለዚህ ለመጀመሪያው ለምሳሌ ከኔጌቲቭ ስሪ ከሆነ የምንነሳው ከኔጌቲቭ ስሪ እስከ ስንት ድረስ ነው መተካት ያለብን ሌዛ ኔጌቲቭ ስሪ ሌዛን ኖር ኳልቱ ኤክስ ሌዛን ሌዛ ስንት እንደምራልን አለን ኔጌቲቭ ኔጌቲቭ ስሪ እዚህ ላይ ሶሪ ፖዚቲቭ ይህን እንደምርበታለን ስለዚህ ኔጌቲቭ ስሪ ፖንት ኔጌቲቭ ስሪ ላይ 0.5 ስንደምር ስንት ነው የሚሆኑ ኔጌቲቭ 2.5 ስለዚህ እስከ ቱ 2.5 ነው የሚሄደው ብለን ነው የምንሄደው ማለት ነው ምክንያቱም እስከ ኔጌቲቭ 2.5 ይሄ መጀመሪያው እዚ ጋ እንደዚህ ማለት ነው ጋ ግን ከኔጌቲቭ ዋን ስለተነሳ ችግር የለውም ከዛ ከኔጌቲቭ ቱ ፖይንት 2.5 ተነስተን ደግሞ እስከ ስንት እንላለን አሁንም ከዚህ ስንት ኤክስ ሌዛ ኖር ኳልቱ እስከ ስንት 0.5 ከዚህ ላይ ስንቀንስ ስንት ነው የሚሆኑ ኔጌቲቭ ቱ ድረስ ማለት እንደዚህ እያለ እንሄዳለን እዚህ ጋር ዶሜን ና ሬንጅ በተመሳሳይ ነው ተግሬተስት ፋንክሽን ኦፍ ኤክስ ጋር ተመሳሳይ ነው ስለዚህ እዚህ ላይ ከኔጌቲቭ ዋን የተነሳው ከኔጌቲቭ ስሪ ከፈለጋችሁት መነሳት ትችላላችሁ ግራፌን ይገልጽልኛል ብላችሁ ካሰባችሁ ቦታ ማለት ነው ነገር ግን ለማሳጠር እዚህ ጋር ከኔጌቲቭ ዋን እስከ ኔጌቲቭ 0.5 ድረስ ነው ሄደው ለምንድን ይህን ኔጌቲቭ 0.5 ድረስ ሄደው ለምንድን ነው ይህን እዚህ ስንተካ ሁለት ሲባዛ ኔጌቲቭ 0.5 ነው የምንለው ማለት ነው ይህንን ነው የምንለው ይህም ብናብዛ ስንት ነው የሚመጣው ኔጌቲቭ ዋን ስለዚህ ኔጌቲቭ ዋን ስለሚመጣ ማለት ነው በዚህ መልኩ ኔጌቲቭ ይሆናል ማለት ነው ምክንያቱም የምንሰራው አሁን እዚህ ልክ እንደ ኤክስ አርገን ብንወስደው እንደዚህ አርገን መውሰድ እንችላለን ባይዝቤ መጀመሪያ ይህ እንደዚህ የኤክስን ማለት እንደዚህ ተመሳሳይ ነው የሚሆነው ማለት ስለዚህ እዚህ ጋር ኔጌቲቭ ኔጌቲቭ ዋን እንደዚህ ካደረገ በኋላ በተመሳሳይ ሁኔታ እንደዚህ አይነት ግራፍ እናገኛለን ማለት ነው ኤክሰርሳይዝ ላይ ስላለ ብዙ የሚያስጨንቅ ነገር የለው በኤክሰርሳይዝ በደንብ እንሰራለን እዚ ጋር ከኤክስ ፕላስ ዋንን ነው የምንሰራው ኤክስ ፕላስ ዋንን ስንሰራ ለምሳሌ ለች ቫሉ ከኔጌቲቭ ቱ ብንተካ ስንት ነው የሚሆነው ኔጌቲቭ ቱ ፕላስ ዋን ነው አደለ ምንለው ይህ ማለት ምን ማለት ነው ኔጌቲቭ ዋን ነው ከዚህ ቁጥር የሚያንሱ ወይም የሚበልጡ ቁጥሮች የሚያንሱ

1.5 ብንተካ ፕላስ 1 ስናደረግበት ስንት ነው የሚሆ ኔጌቲቭ 0.5 ነው ከዚህ ቁጥር ከሚያንሰው ወይም እኩል ከሚሆኑ ትልቁ ማንም ኢንቲጀር ብቻ ማለት ማን ያለን የመጀመሪያው ኔጌቲቭ ዋን ከሚያንሱት ከዚህ ቁጥር ሌሎች ኔጌቲቭ ኔጌቲቭ ስሪ እንደዚህ ያለ ነገር ግን ትልቁ ሌሎች በዚህ መልኩ ቴብሉ ላይ ከሞላን በኋላ ምን እናደርጋለን ማለት ነው ግራፋችን በዚህ መልኩ ይሰራል ማለት ነው በዚህ መልኩ ማየት ትችላላችሁ ሌሎች እዚህ ጋር ስሪ ኤክስ የቀድሙ የዚህን ስንሰራ የነበረው ምን ማድረግ ነው በሶስት እያበዛል ማስቀመጥ ነው ማለት ነው እያሹ ኔጌቲቭ ስድስት ቀድም ኔጌቲቭ ቱ ነው አለ የመጀመሪያ ላይ የሰራ ነው ኔጌቲቭ ቱ Uh, negative ቱ ታይምስ ስሪ negative six. እንደዚህ ያለ ካስቀመጥን በኋላ ግራፉን በዚህ መልኩ ማስቀመጥ እንችላለን ቀጥታ ወደ ኤክሰርሳይዝ 1.18 እያንዳንዱ ጥያቄ አብረን እንሰራለን ማለት ነው ከኤ ስንጀምር ኤ ላይ ምንድን የሚለው ግራፍ ኦፍ ኢች ኦፍ ነው የሚለው ይሄ ኤክሰርሳይዝ ግራፉን ስኬች እናደርጋለን ዶሜን እና ሬንጅ ያው ተመሳሳይ ስለሆነ ከቀደሙ ጋር ዶሜኑ ዶሜኑ ዘ ሪል ነምበር ነው ሬንጁ ደግሞ ምን ብለና ዘ ኦል ኢንቲጀር ማለት ነው ስለዚህ ከኤን ጀምራለን ግራፉን መስራት ኤ ላይ ተሰጠን ኤፍ ኦፍ ኤክስ ኢዝ እንደዚህ መደረግ አለባት ግሬተስት ፋንክሽን ግሬትስት ኢንቲጀር ፋንክሽን ፎሬክስ ማለት ነው ለዚህ ሁሉም እንደዚህ ያላቸው ይሄ ቫሉዩ እንዳይመስል እንደዚህ ማድረግ አለብን ለዚህ ኤ የተሰጠን ኤፍኦፍክስ ኢኳል ግሬተስት ኢንቲጀር ፋንክሽን ኦፍ ፎሪክስን እንሰራለን ማለት ስለዚህ የኤፍኦፍክስ ኢዝ ግሬተስት ፋንክሽን ኦፍ ፎሪክስ ማለት ይህንን ስንሰራ መጀመሪያ ይሄንን ዴሲማል ስንተካ ዜሮ የሚያመጣው ቁጥር ማን ነው የሚለውን እናያለን ማን ነው ኢንቲጀር የሚያመጣው ይህንን ቁጥር ፎሪክስን ኢንቲጀር የሚያመጡ ቁጥሮች ዴሲማል ሰተን ማለት ነው ለኤክስ ቫሉ ለምሳሌ ፎር ታይምስ ዜሮ ፖንት ትንቲ ብናደርግ ስንት ነው ይሄ ቁጥር የሚመጣው አንድ ነው አደለም ስለዚህ በዚች ያክል ቁጥር እየቀነስን ነው የምንመጣው ማለት ነው ቴብላችን ስንሰራ ምክንያቱም ይህን ቁጥር ስናስገባ ኢንቲጀር ከመጣ ያ ዘግሬትስት ኢንቲጀር ፋንክሽኑ ያንን ኢንቲጀር የመጣን ቁጥር ሊሆን ስለሚችል ማለት ነው ስለዚህ በ0.5 እየቀነስን ነው ዲፈረንሱ ነው ማለት ነው ስለዚህ መጀመሪያ ለኤክስ ቫሉ እዚህ ጋር እንሰጣለን የኤክስ ቫሉ አለን እዚህ ጋር ደግሞ ለማ እንሰጣለን ለኢንቲጀር ፋንክሽን ኦፍ ፎር ኤክስ ማለት ኢንቲጀር ግሬተስት ኢንቲጀር ፋንክሽን ኦፍ ፎር ኤክስ ማለት ነው እዚህ ጋር ከስንት ብንነሳ ይሻላል ከኔጌቲቭ አንድ ብንነሳ እንችላለን ከኔጌቲቭ ሁለት ብንነሳ እንችላለን ከኔጌቲቭ ሶስት ልነሳ እንችላለን ነገር ግን ቴብሉ ላይ ቁጥር እንዳይበዛ ወይ ደግሞ ግራፉን በግልጽ በሚገልጽልን ሁኔታ እንሰራለን ለምሳሌ ከኔጌቲቭ ዋን ብንነሳ ከኔጌቲቭ ዋን እስከ ስንት ነው የምንሰጠው ከኔጌቲቭ ዋን እስከ ከኔጌቲቭ ዲፈረንሳችን ስንት ዜሮ ፖንት ቱ ፋይ ማለት ነው እስከ ስንት ይሄዳል ማለት ነው ወደኋላ ወደዚህ እስከ ከዚህ ላይ ይህንም መቀንስ ነው ስለዚህ ኔጌቲቭ ዋል ላይ ይህን ስንደምር ስንትን የሚሆኑ እስከ 0.75 ድረስ ኔጌቲቭ ኔጌቲቭ 0.75 ድረስ ማለት ይህ አንደኛው ነው ከዛ ቀጥለን ደግሞ ከ0.75 ከ0.75 እስከ ስንት ነው አሁንም ከዚህ ላይ ቺ ኔጌቲቭ ኔጌቲቭ 0 ላይ 0ሮፖን ቱፋ ስንደምር ስሆናል ስንት ሆናል ይህን ስንተካ እዚ ላይ ስንደምርበት ወስንቀን ዜሮፖንት ፖ ኔጌቲቭ 0 Uh, 25 ስንደምርበት ስንት ነው የሚሆኑ 0 ፖንት ኔጌቲቭ 0 ፖንት 25 25 ይሄን ይሆናል ኔጌቲቭ እዚ ላይ ኔጌቲቭ 0 ፖንት 25 ላይ uh, 0 ፖንት ስንደምርበት ስንት ነው የሚሆኑ ነው ስለዚህ ዲፈረንሱ 0 ከአንዱ ቁጥር አንዱ ቁጥር ያለው ዲፈረንስ 0.5 ነው ማለት ነው ከዛን ፖዘቲቭ ስንገባ ደግሞ ላይ 0 ላይ 0.5 ስንዳምር 0.25 ስንዳምር ስንት ነው የሚሆነው 0.25 ነው የሚሆነው ይሄ ይቀጥላል ማለት ነው እንደዚህ ያለ እናስረዘመው ትንሽ እዚህ ላይ አሁንም 0.25 ላይ 0.5 ስንጨምር 0.5 ይሆናል 0.5 ላይ 0.5 0.5 ሲጨምር 0.75 0.75 ላይ 0.25 ላይ 0.25 ስንተካ ዋን ይሆናል ማለት እንደዚህ ያለን እየቀጠልን ወደፊት ሜድ እንችላለን በኔጌቲቭ ፓርትም እየቀጠልን ሜድ እንችላለን እዚ ጋር ይሄ ማለት ምን ማለት ነው ማለት እንችላለን ፎሬክስ ፎሬክስ ነው አደለ ኤክስ ማለት እዚ ጋር ኔጌቲቭን ማለት ስንት ተካን ማለት ነው ኔጌቲቭ ፎር ነው አደለ የሚሆነው ስለዚህ ከኔጌቲቭ ፎር እስከ 0.75 ስንት ተካ ደግሞ እስከ ኔጌቲቭ ስሪ ነው የሚሆነው እስከ ኔጌቲቭ ስሪ ነው ምክንያቱም 0.75x ቦታ ስንጠካ 4 ታይም 0.75 ነጌቲቭ ስሪ ስለሚሆን ስለዚህ ከኔጌቲቭ 4 ኔጌቲቭ እና መሃል ማለት ነው ስንት ነው የሚሆነው የግሬተስት ኢንቲጀር ፋንክሽኑ ስንት ነው የሚሆነው ኔጌቲቭ ፎር ነው የምናደርገው ማለት ነው አሁን ደግሞ ከዚህ እስከዚህ ነው የሰራ ነው አሁን ደግሞ ከዚህ እስከዚህ ከስንት እስከ ስንት እዚህ ጋ እየተደገመ አለን ይህ ነው እዚህ አለን አሁን ደግሞ ከ ኔጌቲቭ ዜሮ ፖንት እዚ ቦታ ስንተካ ስንት ነው አለ ኔጌቲቭ ስሪ ነው ከኔጌቲቭ ስሪ እስከ ኔጌቲቭ ቦታ ስንተካ ፎር ታይም ዜሮ ነው ኔጌቲቭ ቱ ማለት ነው ስለዚህ ከኔጌቲቭ ቱ እስከ ከኔጌቲቭ ስሪ እስከ ኔጌቲቭ ቱ ያሉ ቁጥሮች ኔጌቲቭ ስሪ ናካቱ ኔጌቲቭ ትንት ያካተ ስንተካ ግሬተስት ኢንቲጀር ፋንክሽን ስንት ነው የሚሆኑ ኔጌቲቭ ስሪ ማለት ኔጌቲቭ ስሪ ኔጌቲቭ ስሪ ሆናል ከዚህ እስከዚህ ደግሞ ኔጌቲቭ ቱ የኤክስ ቦታ እየተካችች ካልጎት ከዚ ስን ተካ ደግሞ ኔጌቲቭ ዜሮ ፖይንት

0.25 ስንተካ ዋን ብለናል እስከ 1 እስከ 0.5 ስንተካ ደግሞ ቱ ነው ከአንድ እስከ ሁለት ግሬተስት ኢንቲጀር ፋንክሽናችን ማንም የሚሆነው ቅድም እንዳልነው አንድ ነው እዚ ሁለት እዚጋ ሶስት ዚጋ አራት ነው የሚሆነው ማለት በዚህ መልኩ ቴብሉን ከሰራን በኋላ ግራፉን እንሰራለን ማለት ነው መጀመሪያ ግራፉን እንሰራለን ግራፉን ይሄ የዋይ አክሲስ ቢሆን የዋይ አክሲስ ነው ኤክስ አክሲስን ደግሞ ይሄ እናደርጋለን እግራቡን በዚህ መልኩ ካስቀመጥን በኋላ እዚ ጋር እቺ አንድ ብትሆን ሁለት እንደዚህ እያለ ይሄዳል አንድ ሁለት እያለ እዚህ ጋር ዜሮ ፖንት ቱ ፋይፍን መተካት እንችላለን ማለት ነው እዚህ ጋር ቱ ፋይፍ እዚህ ጋር ደግሞ ዜሮ ፖንት ፋይፍ

ዜን እዚህ ጋር ኔጌቲቭ ዋን ስንተካ ስንት ነው የሚሆኑ አለ ኔጌቲቭ አራት ነው ኔጌቲቭ አንድ እና ዜሮ ፖንት ፋ ኔጌቲቭ ኔጌቲቭ ዋን እና ኔጌቲቭ ዜሮ ፋ ድረስ ስንተካ ኔጌቲቭ ፎር ነው የሚሆኑ ኔጌቲቭ ዋን ስለዚህ እዚህ ድረስ ኔጌቲቭ ስንተካ ለማሳወቅ ዜሮን ጽፈን ውስጡን እንቀባለን ማለት ነው። ከዛ ሌሎቹ እስከዚህ ድረስ ያለው ይሄ እዚጋ ጋር ይሄ እዚጋ እስከዚህ ድረስ ማለት ነው። ስለዚህ እንደዚህ እናደርጋለን እቺን ስንተካ እዚህ ኔጌቲቭ 0.75 ስንተካ እንደማይመጣ ለማሳወቅ እቺን ከበን ክፍትን ተዋላ ማለት ነው። ከኔጌቲቭ 0.75 እስከዚህ 0 0.5 ስንተካ ደግሞ ኔጌቲቭ 3 ነው የሚመጣው። እቺ እቺን ስንተካ ዚ ኔጌቲቭ 0ፖንት75ን ስንተካ ኔጌቲቭ ስሪ እንደሚመጣ ለማሳወቅ ከበን ምን እናደርጋለን? ከበን እናጠቁረዋለን ማለት ነው ሌሎቹ ይህን ስንተካ ከዚህ ማል ያሉትን ስንተካ ተመሳሳይ ሁኔታ ከዚህ በፊት እንደሰራ ናቸው እንደዚህ ሆነን ማለት ነው ስለዚህ ግራፉ ይህን ስንተካ ኔጌቲቭ ሁለት እንደሚመጣ ለማሳወቅ አሁንም እዚ ጋር እስከ ስንት እስከ 0 ፖንት ኔጌቲቭ uh, 0 ፖንት ድረስ ማለት ነው ይችን ያካትትም እንዲ እናደርጋለን ከዚህ ከ0 ፖንት እስከ 0 ድረስ ያለው ደግሞ ጋ እቺ እንቀባለን ይህ እስከ ስንት እስከ አንድ ድረስ ማለት ኔጌቲቭ 0 ሲሆን እቺን እዚ ጋ ጋ ግን ተጠቃላላለች ስለዚህ እንዲያደርገን እስከ ዚህ ይሄዳል አሁንም ከዚህ ከዚህ እስከዚህ ስንተካ ደግሞ አንድ እንደሚሆን እዚህ ጋር እንዲናረጋለን ይህና በዚህ ጋር እስከ ድረስ ይመጣል እስከ ይህን ስንተካ ደግሞ ሁለት እንደሚሆን ለማሳወቅ አሁኑ እዚህ ጋር እንዲያርገን ችን ቀባና እስከዚህ ሞ ከፍተን ተዋለን ማለት ነው አሁንም ከዚህ እስከዚህ ስንተካ ደግሞ ሶስት እንደሚሆን ለማሳወቅ እዚህ ጋር ሶስት ላይ እንዲያርገን እችን እንቀባለን እስከ ስንት ድረስ እስከ አንድ ድረስ ማለት ነው አንድን ሳያጠቃለል አንድ ላይ ከፍተት እንደዚህ ያለው ዜና አንድ ስንተካ እዚህ ጋር ይሆናል ማለት ነው ስለዚህ ግራፉ በዚህ ይሄን ይሆናል ማለት ነው ይሄን ይሆናል ማለት ነው በዚህ መልኩ መስራት ትችላላችሁ ወደ ቢ እናልፋለን እሺ ቢላ የተሰጠን ይሄኛው ነው ጂኦፌክስ ኢዝ ኢኳል ቱ 2 ታይምስ ግሬተስት ኢንቲጀር ፋንክሽን ኦፍ ማለት ነው ይህንንም አብረን እንሰራለን ስለዚህ የተሰጠን ኤፍ ኦፍ ኤክስ ወይ ጂኦፌክስ ኢዝ ቱ ያለን 2 ታይምስ ግሬተስት ፋንክሽን ኦፍ የተሰጠን ስለዚህ እቺ እንዲት ሆናል ይብለናል እንደዚህ ነው የዚህን ነው የምንሰራው ማለት ነው ስለዚህ እዚህ ጋ ምንም ዴሲማል እዚ ግሬተስት ፋንክሽን ክስ ስለሆነች የእሷን ስለሆነ የምንፈልገው ያው ለክስ ቫሉ ዴሲማል ሰተን ኢንቲጀር የምናገኝበት አጋጣሚ ስለሌለ ቀጥታ ለክስ ቫሉ ኢንቲጀር ቫሉዎች ነው የምንሰጠው ማለት ነው ስለዚህ ቀጥታ ለክስ ቫሉ እዚ ጋ ለክስ ቫሉ አለን የክስ ቫሉን እንሰጣለን እዚ ጋ ደግሞ ለ ት ታይምስ ግሬትስት ኢንቴጀር ፋንክሽን ኦፍ ክስ ማለት ይህነዚ እናረጋለን እዚጋ ላክስ ቫሉ ለምሳሌ ከ ነጌቲቭ ቱ ልጃምርስላሎ ከ ነጌቲቭ ስሪ ከ ነጌቲ ፎ ልጃምርስላለ ከ ቱ ልጀምር ነጌቲፍቱ ዜሮ ዜን እዚጋ ዋን እዚጋ ቱ እንደዚህ እያለን እስከ ሶስትም እስከ አራትም ሄድ እንችላለን ማለት ነው በዚህ መልኩ እንዲ እዚ ጋ የዚህ ቫሉ ምን ይሆናል ነው እዚ ጋ ከኔጌቲቭ ቱ እስከ ኔጌቲቭ ዋን ስንተካ ማለት ከኔጌቲቭ ቱ እስከ ኔጌቲቭ ዋን ስንተካ ለምሳሌ ኔጌቲቭ ቱ ብተካ እዚ ጋ የኔጌቲቭ ቱ ግሬተስት ኢንቲጀር ፋንክሽኑ ስንት ነው ኔጌቲቭ ቱ ነው ስለዚህ

ነጌቲየነ ዜሮ ስን ተካ ዜሮ ግሬተስት ኢንቲጀር ፋንክሽኑ ዜሮ ታይምስ ቱ ዜሮ የና ዜሮ ነ እዚጋ ዋን ስተካ ዋን ታይስር ግሬተስት ኢንቲጀር ፋንክሽኑ የዋን ስንትነ ዋነ ዋን ታይምስ ቱ ቱ ይሆናል ማለት ነው ስለዚህ ከአንድ እስከ ሁለት ስተካ በሁለት እያበዛው ስለሚሄድ ሁለት ይሆናል ማለት ነው ከሁለት እስከ ሶስት ያሉት ውስጥ ስጠካ ደግሞ ለምሳሌ ሁለት ብተካ ግሬተስት ኢንቲጀር ፋንክሽን ቱ ቱ ነው ቱ ታይምስ ቱ ፎር እንላለን ማለት ነው ስለዚህ እዚህ ቱ እንላለን ቱ ይሆናል ማለት ነው ስሪ መተው እንችላለን እስከ እዚህ ድረስ ከሰራን ይበቃል ከዛን ግራፉን መስራት ግራፋችን ለመስራት ይህን ስትሬት ላይን እንሰራለን ይሄ የዋይ አክሲስ ነው ይህኛው ደግሞ የኤክስ አክሲስን እንሰራለን በዚህ በኩል የዋይ ቫሉ እስከ ስንት አለ እዚች ጋር አራት ነው ያደርግነዋል አራት ነች ነጭ አራት ነጭ ስለዚህ በኔጌቲቭ በኩል እስከ ኔጌቲቭ አራት በፖዘቲቭ በኩል እስከ አራት ነው ስለዚህ የዋይ ቫሊዩን እስከ አራት እናደርጋለን ማለት ነው እዚህ ጋር አንድ ሁለት ሶስት አራት እንደዚህ አድርገን ማዘጋጀት እንችላለን ከዛ በኋላ ቁጥር እንጻፍበት ይሄ ከአንድ ሁለት ሶስት አራት እያለ ይሄዳል በዚህ በኩል ለስ ቫበኔጌቲቭ በኩል እስከ ኔጌቲቭ ሁለት በፖዘቲቭ በኩል እስከ ሁለት ስለሆነ የተጠቀም ነው ስለዚህ እዚህ ጋር ኔጌቲቭ ሁለት ኔጌቲቭ አንድ ማለት ነው በዚህ በኩል አንድ ሁለት እያለ ይሄዳል በዚህ በኩል የዋይ ቫሊዩ እስከ ኔጌቲቭ አራት ነው ስለዚህ ኔጌቲቭ ዋን ኔጌቲቭ ቱ ኔጌቲቭ ስሪ ኔጌቲቭ ፎር ድረስ ይሄዳል እዚ ከዓ ከኔጌቲቭ ቱ ኔጌቲቭ ዋን ስንተካ ስንትን ያሉ ኔጌቲቭ ፎር ነው የሚሆኑ ብለናል ስለዚህ ኔጌቲቭ ፎር ላይ ኔጌቲቭ ስተካ ስታካ ያው ኔጌቲቭ ፎር ነው ይመጣለን ስለዚህ ይህንን ኔጌቲቭ ፎርን ማጠቃለሉን ኔጌቲቭ ቱን ስንተካ ኔጌቲቭ ፎር ማምጣቱን ለማረጋገጥ እቺን ዜሮ አድርገን እንቀባለን ማለት ከዛ ኔጌቲቭ ዋን እና ኔጌቲቭ ዋን ማለም ስንተካ ኔጌቲቭ ፎር ነው ይመጣ ስለዚህ ይሄ ቁጥር ብንወስድ ለምሳሌ ኔጌቲቭ ዋን ፖንት ቱ ሊሆን ይችላል ዋን ፖንት ስሪ ዋን ፖንት ፎ ዋን ፖንት ፋይ ዋን ፖንት ሲክስ ዋን ፖንት ኔጌቲቭ ዋን ሰን ኔጌቲቭ ዋን ኤት ኔጌቲቭ ዋን ናይን ሌሎችም ዴሲማሎችን መውሰድ እንችላለን ማለት ነው እዚህ ማለት ስለዚህ ስንወስድ ሁሉም ኔጌቲቭ ፎር ነው የሚሆኑት ማለት ነው ስለዚህ እስከ ኔጌቲቭ አንድ ድረስ ማለት ኔጌቲቭ አንድን አያካትትም ስለዚህ እንደሚያካትት ለማሳወቅ እንደዚህ እናደረግ እስከ ኔጌቲቭ ሁለት እስከ ኔጌቲቭ አንድ ስንተካ እንደዚህ ቀጥ ያለ ላይን ይሆናል ማለት ነው ቀጥ እናድርገው ይሄ እነዚህ ጣቦቹን ቀጥታ ማገናኘት ስለዚህ እንደዚህ ይሆናል ከኔጌቲቭ ዋን እስከ ዜሮ ያሉትን ስንወስድ ደግሞ ስንትን የመጣው ኔጌቲቭ ቱ ማለት ስለዚህ እዚህ ጋር ድረስ ማለት ነው ዜሮ ማለት ስለዚህ እቺኛን ኔጌቲቭ ዋንን ስንተካ ኔጌቲቭ ቱ ነው የሚመጣው እሱን ለማረጋገጥ ይሄንን እንድቻርገን ዜሮ አርገን ውስጡን እንቀበዋለን ማለት ነው ከዛ ከኔጌቲቭ ዋን እስከ ዜሮ ያሉትን ስንተካም ኔጌቲቭ ቱ ነው የሚመጣው ስለዚህ ኔጌቲቭ ቱ በዚህ መልኩ እዚ ጋር እንደዚህ ምንን አያካትትም ሁለትን እንደማ ኔጌቲቭ ሁለትን ዜሮ ስንተካ ኔጌቲቭቱን ቱ እንደማይመጣ ለማሳወቅ እንዲከበድ ክፍትን ተወላ ማለት ነው አሁን ከአንድ እስከ ከዜሮ እስከ አንድ ደግሞ ስንተካ ስንት ነው የሚመጣዋል ከዜሮ እስከ አንድ ስንተካ ዜሮ ነው የሚመጣው ስለዚህ ዜሮ ዜሮ መምጣቱን እዚህ ጋር ዜሮ ስንተካ ያው ዜሮ ነው የሚመጣው ግሬተስት ኢንቲጀሩ ስለዚህ ቺ እንቀባለን ከዛ ሌሎቹ እዚጋ ዚጋ ሁሉም ዜሮ ነው የሚመጡት የዋይ ቫሉ ስለዚህ ይህንን ቀጥታ በኤክስ አክሲስ ላይ እንዲናሰምርና አንድን ግን እንደማያጠቃልን ለማወቅ አንድን ስንተካ ዜሮ እንደማይመጣ ለማሳወቅ እንዲከበን ክፍት እንተዋለን ማለት ነው ከአንድ እስከ ዜሮ ስንተካ አንድ ስንተካ ስንት ነው የሚመጣዋል አንድ ነው አንድ ስንተካ ሁለት ነው የሚመጣው ስለዚህ ከአንድ እስከ ሁለት ስንተካ ሁለት ነው የምናገኘው ስለዚህ አንድ ስንተካ ሁለት መምጣቱን ለማሳወቅ እንደ ቅድሙ ዜጋ ከበን እቺን እንቀባታለን ማለት ነው ከዛ በኋላ ሌሎቹ እዚህ መሃል ያሉ ቁጥሮችን አንድ ና ሁለት መሀል ያሉ ቁጥሮችን ስንተካ ሁለት እንደሚመጡ እንደዚህ ከዛ ሁለትን ስንተካ ግን ሁለት እንደማይመጣ ለማሳወቅ ከበን ዜሮ እንተዋታለን ማለት ነው ሁለት ስንተካ ሁለት ቁጥር ስንተካ ስንት ነው የሚመጣዋልን አራት ነው ስለዚህ እንዲከበድ እንዲ እናደርጋለን እስከ ሶስት ቢለን ደግሞ እንደዚህ እናሰምራለን ማለት ነው ስለዚህ ግራፋችን በዚህ መልኩ በተወሰነ ቁጥር ወስደን እንደዚህ መስራት እንችላለን ማለት ነው ቢን በዚህ መልኩ መስራት እንችላለን ወደ ሲኒ እናልፋለን ወደ ሲ ስኒድ ሲለ የተሰጠን ምንድን ነው የሚለው ኤችፌክስ ነው ወይ የፈልጋችሁት የዚጋ የፈልጋችሁ ማድረግ ትችላላችሁ ምንድነው የተሰጠን ግሬተስት ኢንቴጀር ኦፍ ኤክስ ፕላስ ስሪን የተሰጠን ማለት ነ ይህንንም ማብረን እንሰራለን መጀመሪያ ቴብሉን የምንሰራው ቴብሉን ለመስራት እዚጋር እንመጣእና ለኤክስ ቫሊው አለን እንደገና ለግሬተስት ኢንቴጀር ቫ ኦፍ ፋንክሽን ኦፍ ኤክስ ፕላስ ስሪ ማለት ነ ይሄ እንደዚህ ን እንዲች እናደርጋለን ዜን ላይክስ ቫሉ ከፈለግኑ ጀምረን መስጠት እንችላለን ቦታ በሚበቃን ያህል ማለት ነው እኔ ለምሳሌ ከኔጌቲቭ ቱ ብነሳ ይችላለሁ ኔጌቲቭ ቱ ስሰጥ ላይክስ ቫሉ ይሄኛው ስንት ይሆናል የሚለውን በኋላ እንሞላለን ኔጌቲቭ ዋን ዜሮ ዜሮ ከዛን ዋን እዚህ ቱ ማለት ነው እንደዚህ ያለን? ሌሉ ሌሎችንም ምቁጥሮች መተካት እንችላለን ኔጌቲቭ ቱ ስተካ ኔጌቲቭ ቱ ፕላስ ስሪ ኔጌቲቭ ቱ ፕላስ ስሪ ስንት ነው ዋን ነው ሶሪ ኔጌቲቭዎችም እንዲካተቱልን ስ ከኔጌቲቭ ፋይፍ እንነሳ ከኔጌቲቭ ቱ ከተነሳን ፖዘቲቭ ዋን ብሎ ስለሚጀምር ማለት ነው ከኔጌቲቭ ፋይ እንጀምር ኔጌቲቭ ፋይ ኔጌቲቭ ፎር ኔጌቲቭ ፎር ኔጌቲቭ ስሪ ኔጌቲቭ ቱ ኔጌቲቭ ን ዜሮ ዋን ቱ እንደዚህ እናርግ ነ በቀደሙ መስራት ይችላለን ግን ነጌቲቭ ቁጥሮችን ስለማያካትትልን ማለት ነው ኔጌቲቭ ፋ እዚጋር ስንተካ

ፋይ ስተካ ማለት ነው የምን ይሆናል ኔጌቲቭ 0ፖንት ፋ ይሆናል የዚህ ቁጥር ግሬተስት ፋንክሽኑ ኔጌቲቭ ስለዚ ማለት ነው ዋን ነው ማለት ነው ሌላ ከኔጌቲቭ ስሪ እስከ ኔጌቲቭ ቱ ድረስ ስንተካ ደግሞ ለምሳሌ ኔጌቲቭ ስሪ ብተካ ዜሮ ስሪ ስሪ ነው

ስሪ ዋን ፕላስ ስሪ ፎር ነው ፎር እዚህ ጋር ቱ እንደዚህ ይሆናል ማለት ነው ቱ ቱ ፕላስ ስሪ ፋይፍ ነው ስለዚህ እዚህ ጋር ፋይፍ ነው ይሆናል ማለት ነው ይህንን ካረግን በኋላ ግራፋችን እንሰራለን ማለት ነው ግራፉን እንደዚህ ካስቀመጥን በኋላ እዚህ

ሁለት ስንተካ ግን እሱ እንደሚሆን ለማሳወቅ እንቀባለን ከዘን ኔጌቲቭ ሁለት ስንተካ ነው የሚሆነዋል አንድ ነው ስለዚህ እዚህ ጋ ነው ማለት ነው የዚህ እዚህ እስከ ስንት እስከ ኔጌቲቭ አንድ ስንተካ ስንት ነው ዋን ነው የሚሆኑ ግን ኔጌቲቭ ዋን ነው ስለዚህ እንዲያርገን እዚህ እንደዚህ እንደረጋለን ስንተካ ሁለት ነው የሚሆነው ስለዚህ ሁለት ላይ እንመጣና እዚህ እቺን እንደሚያካተል ለማሳወቅ እንዲ ዜሮ አድርገን እንቀባለን እስከ ስንት እስከ ስንት ድረስ ስንሄ ነው እስከ ዜሮ ድረስ ስለዚህ ዜሮ የዋይ ባሉ ይጋ ነው እዚህ ነው ስለዚህ እንዲህ እናደርግና እዚህ ጋ ማለት ነው ዜሮ ይሁ እዚህ ጋ ነው ዜሮ ስለዚህ እዚህ ጋ እንዲህ ማለት ነው ከዜሮ እስከ አንድ ስንት ደግሞ ሶስት ነው የሚሆኑ ስለዚህ ከዜሮ እስከ አንድ ዜሮ ስንተካ እዚህጋ ጋር ነው የሚሆነው ሶስት ማለት ነው እዚህ ጋር ከዚህ ጋር እስከ ስንት እስከ ስንት ስንተካ ነው እስከ አንድ ስንተካ ማለት ነው ስለዚህ እስከ አንድ አንድን ግን ያካትትም ለዚችን እንዲ ከአንድ እስከ ሁለት ስንተካ ደግሞ አራት ነው ስለዚህ አራት ላይ አንድ ስንተካ አራት ነው የሚሆ ስለዚህ እስከ ስንት እስከ አንድ እስከ ሁለት ስንተካ ስለዚህ እዚህ ን ክፍት ትሆናለች ሁለት ስንተካ አምስት ነው የሚሆኑ ስለዚህ እዚህ ጋር እንዲያርገን እንደዚህ መተው ስለዚህ ሲንም በዚህ መልኩ እንደዚህ መስራት ትችላላችሁ ማለት ነው ኤክሰርሳይዝ ቱ ፖንት ዋን ዋን በዚህ መልኩ ሉንም ጥያቄ ሰርተናል ኔክስት ታይም ኢኩዌሽን ኢኩዌሽን ኢንቮልቪንግ ኢንቮልቪንግ ኢንቲጀር ፋንክሽን የሚለውን ሙሉ እናያለን ቻናሉን ሰብስክራይብ አርጋችሁ ጠብቁኝ ጥያቄ ግን ታላችሁ ከዚህ ቪዲዮ ኮሜንት ስራ ጻፉልኝ ኔክስት ታይም ከምንገናኝ መልካም ጊዜ